ኢትዮጵያ በብሪክስ የአባልነት ቦታ ማግኘት የግብርና ክፍለ ኢኮኖሚውን ለማሳደግ ወሳኝ ሚና ይጫወታል ሲሉ የኢኮኖሚ ተመራማሪው ዶክተር አደም ፈቶ ተናገሩ። በሀገሪቱ በግብርና ከዘመኑ እንደ ብራዚል፣ ህንድ፣ ቻይና ካሉ የጥምረቱ አባል ሀገራት ጋር አጋር መሆኗ የእውቀት ሽግግርን ማግኘት የሚቻልበትን እድል ይፈጥራል ሲሉም ባለሙያው ተናግረዋል። ድልነሳ መንግስቴ የዚህን ዝርዝር ዘገባ ባለሙያውን አነጋግሮ እንደሚከተለው አዘጋጅቷል። ከ14 ዓመታት በፊት ብሪክስን ቀድሞ የመሰረቱት በተለይም ብራዚል፣ ሩሲያ፣ ህንድና ቻይና በ2050 በዓለም ትልቅ የኢኮኖሚ መሪዎች ይሆናሉ የሚል ሳቤ በበርካታ የኢኮኖሚ ምሁራን ሲሰጥ ነበር። ደቡብ አፍሪካን በአባልነት ከቀላቀሉ በኋላም ቢሆን የሌሎች ዓለማትን ትኩረት መሳብ ችለዋል። ኢትዮጵያን ጨምሮ 6 ሀገራትን ወደ ትብብሩ ለመቀላቀል የወሰነው ብሪክስ እንደ አውሮፓውያን አቆጣጠር ከቀጣዩ ጥር 2024 ጀምሮ አዲስ ምዕራፍ ይጀምራል። ቻይና ከ50ና 60 ዓመት በፊት የጀመረችውን የአረንጓዴ አብዮት ተከትሎ ግብርናዋ እንዳደገና ራሷን ከመመገብ አልፋ ለዓለም ገበያ ማቅረብ መቻሏ ይነገራል። ብራዚልም በቡና ምርቷ የታወቀች መሆኗና ኢትዮጵያ እንደ አዲስ አበባ ሀገር መሆኗ ከነዚህ ሀገራት የምትጠቀመው ይኖራል የሚሉት የኢኮኖሚ ተመራማሪው ዶክተር አደም ፈቶ ናቸው። ግብርናውን የኢትዮጵያን ግብርና በተለይ እንዲበለጽግና ሌሎችን ክፍለ ኢኮኖሚዎች እንደ ኢንዱስትሪ እንደ አግሪክልቸር ዘርፍ ያለውን ለመመገብ ለማሳደግ የግብርናው ኢንዱስትሪ መዘመን አለበት። የግብርናው ኢንዱስትሪ ምናዘመነው በጣም የተሻሻሉ የግብአቶችን የግብርና ግብአቶችን የግብርና ምርት ዘር የግብርና ሜካናይዝድ ሆኖ በጣም ዘመናዊ ሆኖ የእርሻ መሳሪያዎችን በመንጠቀምበት ጊዜ ነው። ካመረትንም በኋላ ደግሞ ያመረትነውን ሳይባክን ሳይበላሽ ሴት ጨምረን ለውጭም ሀገር ለሀገር ውስጥም ገበያ ማቅረብ ስንችል ነው። ይህንን ነገር ለማድረግ እንግዲህ በከፍተኛ ከነዚህ ሀገራት የምንማረው ነገር አለ። ቻይና፣ ብራዚል፣ ህንድና ሌሎችም ሀገሮች አሁን የደረሱበት በጣም ዘመናዊ የሆነ የግብርና ኢኮኖሚ እንዴት ነው ሊደርሱ የቻሉት የሚለውን እውቀት እንወስዳለን። ስለዚህ ይሄ የብሪክ አባል ስንሆን የእውቀት ሽግግርን በተለይ ከማርኬቲንግ ጋር ተያይዞ ከአመራረት ዘይቤ ጋር ተያይዞ ከነዚህ ሀገሮች የምንወስደው የእውቀት ሽግግር ይኖራል ማለት ነው። ከእውቀት ሽግግሩ ባሻገር ለማረስና ለመሰብሰብ የሚያግዙ የምርት ማሳደጊያ መሳሪያዎችና እሴት መጨመር የሚያስችሉ ቴክኖሎጂዎች በሚፈጠረው የንግድና መሰል ግንኙነት መሸመት የሚቻልበትን እድል ይፈጥራል። እንደ ዶክተር አደም አብራሪያ ካመረትን በኋላ እንግዲህ አብዛኛው የኛ ግብርና የሚታማበት አንዱ ነገር ምንድነው? ያመረትናቸውን ነገሮች እሴት አንጨምርባቸውም። ብዙ የሆነ የምርት ሂደት አናሳልፋቸውም። ምናልባት የቁም ከብት ሊሆን ይችላል አሁን ወደ ሳውዲ አረቢያ እና ሌሎች ሀገሮች የምንልከው። ምናልባት ብዙም ፕሮሰስ ያልተደረገ ቡና ሊሆን ይችላል ወደ ሌሎች ሀገሮች የምንልከው እና እነዚህ ነገሮች ላይ እሴት ጨምረን የተሻለ ዋጋ አግኝተን ወደ እነዚህ አገሮች እንግዲህ እነዚህ አገሮች ያለምን ወደ 20% የሚሆን ንግድ ልውውጥ ይሸፍናሉ ተብሎ እንደዛ ነው የሚገመተው እና ወደ እነዚህ አገሮችን በመላክ ለምርቶቻችን የተሻለ ዋጋ ሴት የተጨመረባቸው ምርቶችንም መላክ የምንችልበት ሁኔታ አለ ማለት ነው። ስለዚህ ግብርናውን ከግብአት ጀምሮ እንትኖችን የግብርና መሳሪያዎችን ከመግዛት ጀምሮ እስከ ማርኬቲንግ ወይም ደግሞ ሽያጭ ድረስ ባለው ሁኔታ ውስጥ ከነዚህ ሀገሮች ጋር የሚኖረን ትብብር ስለሚጨምር ጥሩ አጋጣሚ ይፈጥርልናል ማለት ነው። አሁንም ከኋላ ቀርነት ካልተላቀቀውና የግል ዘርፉን እድገት ልናይበት ያልቻልነው ግብርናችን የፋይናንስ ድጋፍ ያገኝ ዘንድ በአነስተኛ ወለድ የተፋጠነ ብድር የማግኘት እድልንም ከዚህ የብሪክስ ትብብር ኢትዮጵያ ልታገኝ ትችላለች ሲሉ ተመራማሪው ይናገራሉ። ወርልድ ባንክ እና IMF የተባሉ ሌሎች ከዚህ በፊት የተቋቋሙ ባንኮች የሚገዳደር እንደ አማራጭ ሆኖ የሚቀርብ ኒው ዲቨሎፕመንት ባንክ የሚል ኦልሬዲ ተቋቁሟል 2014 ላይ በእነዚህ ሀገሮች። ይሄ ባንክ እስካሁን ወደ 30 ቢሊዮን ዶላር የሚሆን አጽድቋል ለአባል ሀገራቶች ማለት ነው። በቀጣይም እንግዲህ ኢትዮጵያ ከዚህ እንግዲህ ብድር ያው አንድ የፋይናንስ ምንጭ ነው እንደምናውቀው፣ መንግስት ታክስ ሰብስቦ ያገኛል። ከዛ በተጨማሪ አንዳንድ እርዳታዎችና ግራንቶች ይገኛሉ። ሶስተኛውና ዋነኛው የገቢ ምንጭ ግን ብድር ነው፣ ወስደን ሰርተን የምንመልሰው አይነት ማለት ነው። ስለዚህ ይሄ ባንክ በተለይ ለግብርና ላይ ለተሰማሩ ዘርፎች ብድር በማቅረብ ለወደፊት የኛን ሀገር ግብርና በጥሩ ሁኔታ ይደግፋል ተብሎ ይታሰባል።